የፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። የተከበሩ አባታችን ሊቀ ትጉሃን ባህታዊ ገብረ መስቀል በመካከላችን ይገኛሉ። ወደ እርሳቸው ነው የምወስዳችሁ። እርሳቸው ያስተምሩናል፣ እኛ ደግሞ የእግዚአብሔርን ቃል ከርሳቸው እንመገባለን። ወደ ክቡር አባታችን ልውሰዳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላካችን ከሩቅም ከቅርብም በቅዱስ ዑራኤል ተራዳይነት በመቤታችን አማላጅነት በመድኃኔዓለም ቸርነት በዚህ ስፍራ የተገኛችሁ እግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። እስቲ እግዚአብሔርን አመስግኑ። አሁን የምንማርበት የትምህርት ርዕስ በሃይማኖት ብትኖሩ እራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። እንግዲህ በሃይማኖት የሚኖር ሰው ሶስት ነገር ያስፈልገዋል። ስንት ነገር ያስፈልገዋል? አዎ፣ ሶስት ነገር ያስፈልገዋል። በሃይማኖት ብትኖሩ ራሳችሁን መርምሩ ነው። ሃይማኖት አንደኛ የሚያስፈልገን ሃይማኖት ነው። ምን ያስፈልገናል ንገሩኝ። አዎ፣ ሃይማኖት ካለን መጸለይ እንችላለን። እምንጸልየው በሃይማኖት ነው። አሁን ይሄ የሰማችሁት ማህሌቱ ሳታቱ ኪዳኑ ቅዳሴው ይሄ ሁሉ በሃይማኖት የሚቀርብ ነው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔርን አመስግኑ። አዎ፣ ሃይማኖት ካለን የስናፍጭ ቅንጣት የምታክል ሃይማኖት ካላችሁ ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ የስናፍጭ ቅንጣት የምታክል ሃይማኖት ቢኖራችሁ ልመናችሁ ጸሎታችሁ ሐዘናችሁ ወደ እግዚአብሔር ይደርሳል ይላል። ክብር ምስጋና ለመድኃኔዓለም ይሁን። እሰማችኋለሁ ይላል። ለምኑ። አዎ፣ ለምኑ ይሰጣችኋል። ለምኑ ይሰጣችኋል ይላል። እምናቀርበው ልመና ቅን ሐሳብ ያለው ጥሩ ሐሳብ ያለው ጥሩ ልመና ከሆነ እግዚአብሔር ጋር ይደርሳል። እግዚአብሔር ጋር የማይደርስ እምነት የጎደለው ከሆነ ጎደሎ እምነት ወደ እግዚአብሔር ጋር አይደርስም። ብዙዎቹ ጸልየዋል፣ ሞክረዋል። አዎ፣ ነገር ግን እናንተ እምነት የጎደላችሁ ነው የተባለው። ምን የጎደላችሁ? አረ ንገሩኝ፣ ምን የጎደላችሁ? እምነት የጎደለው ሰው የሚለምነው አይደርስለትም። እምነት የጎደለው ሰው የሚፈልገውን አያገኝም። እምነት የጎደለው ሰው በመላእክት አይጠበቅ። እኛ ጠባቂ አለን፣ ደስ ይበላችሁ። እግዚአብሔር ይመስገን። እግዚአብሔር እምነት ላላቸው ሰዎች ጠባቂ አላቸው። እምነት ያላቸው ሰዎች ጠባቂ አላቸው። ጠባቂዎቻችን ደግሞ ቅዱሳን መላእክት ናቸው። ደስ ይበላችሁ። እግዚአብሔር ይመስገን። እስቲ አመስግኑት እግዚአብሔር። በእውነት እንዳይርበን እንዳይጠማን ወደ ገሃነም እንዳንጣል የምታማልድ የምታስታርቅ እናት ተሰጠን። ደስ ይበላችሁ። እግዚአብሔር የተመሰገነ። እናት ተሰጠ። እስቲ ተመልከቱ። እምነት ያላቸው ሰዎች እመቤታችንን ወደ ቤታቸው ይዘው ሄደዋል። አይደለም? ማን ነው ይዟት የሄደው እመቤታችንን? ዮሐንስ ወልደ ነጎድጓድ ነው። ማን ነው ንገሩኝ?
እስቲ በሉላችሁ ዮሐንስ ወልደ ነጎድጓድ ወደ ቤቱ ይዟት ሄደ በሉ እስቲ ሁላችሁ አያችሁ በመስቀሉ ስር እስከ መጨረሻው ድረስ ጸንቶ አምላካችን በመስቀል ተሰቅሎ ሳለ አያችሁ በመስቀል ላይ ተሰቅሎ ሳለ ሰባት ቃላቶችን ተናግሯል ሰባቱ ጽርሐ መስቀል ይባላሉ ከዚህ ውስጥ አንዱ በመስቀሉ ስር ስታለቅስ የነበረችው እናቱ ድንግል ማርያም ናት አንድ ልጅን ሰቀሉት አንድ ልጅን ገደሉት እያለች ታለቅስ ነበር እግዚአብሔር የኛን እንባ ያብስልን ስለኛ አልቅሳልናለች ስለኛ አዝናልናለች ስለኛ ወድቃልናለች ስለኛ ተሰዳልናለች ስለኛ አንብታልናለች ወላዲተ አምላክ ይሄ ሁሉ በእምነት የሚገኝ ነው እምነት ከሌለን ዋጋ የለንም እምነት ያለው ራሱን ይመርምር ነው በቅታችሁ እንደው ለእምነቱ በቅታችሁ እንደው አልበቃችሁ እንደው ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ለመሆኑ አምናችሁ እንደው አላመናችሁ እንደው ራሳችሁን ጠይቁ ይላል ስለዚህ ያመነው ቅዱስ ዮሐንስ ወልደ ነጎድጓድ በመስቀሉ ስር ከመሬታችን ጋር ያለቅስ ነበር መከራውን እስከ መጨረሻው ጸንቶ መስቀሉ ስር የተገኘ ቅዱስ ዮሐንስ ወልደ ነጎድጓድ ነው ደስ ይበላችሁ ክብር ምስጋና ለመድኃኒት እስከ መጨረሻው ድረስ አዎ ከመቤታችን ያልተለየ ወንጌላዊው ቅዱስ ዮሐንስ በፍጹም ልብ በፍጹም ሐሳብ ጌታ ኢየሱስ ክርስቶስን ይወድ የነበረ አዎ አማካሪም የነበረ ይቀርብም የነበረ ቅዱስ ዮሐንስ ወልደ ነጎድጓድ ነው ወንጌላዊው ነው ስለዚህ አምላካችን በመስቀሉ ላይ ሳለ ያን ጊዜ ወደ ቀኝ ዘምበል ብሎ እንዲህ አለው ይላል ዮሐንስ እነሆ እናትህ አለው ክብር ምስጋና ለመድኃኔዓለም ይሁን እስቲ እነሆ እናትህ በሉ እስቲ ባካችሁ እነሆ እናትህ በሉ እስቲ እነሆ ልጅሽ በሉ ለመቤታችን ደግሞ እነሆ ከዛሬ ጀምሮ ወደ ቤት ወስዶ የሚጠብቅሽ ዮሐንስ ወልደ ነጎድጓድን በልጅነት ሰጥቼሻለሁ አላት ክብር ምስጋና ለመድኃኔዓለም ይሁን እነሆ ልጅሽ አላት የመቤታችን ልጆች እንድንሆን እግዚአብሔር ይርዳን ልጅሽ እነሆ ብሎ ሰጣት ዮሐንስ ለመቤታችን ልጅ ሆነ ቅድስት ድንግል ማርያም እናቱ ሆነች የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ጀምራችሁ በደንብ አንብቡት አሁን የነገርኳችሁን ቃል በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ይህንን ኃይለ ቃል ታገኛላችሁ ከዚያን ጊዜ ጀምሮ ወደ ቤቱ ወሰዳት ይላል ደስ ይበላችሁ እግዚአብሔር የተመሰገነ ይሁን አማኞች እመቤታችንን ይዘው መሄድ አለባችሁ ዛሬ በልባችን ጽላት ተጽፋለሽ ደስ ይበላችሁ ክብር ምስጋና ለመድኃኔዓለም ይሁን በልባችን ጽላት ስለተጻፈች በደማችን ስለተሰራጨች ማርያም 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 የማይባልላት እናት አለች እንዴ ሁላችን በዚህ ስም ነው የተወለድነው አይደለ ክብር ምስጋና ለመድኃኔዓለም ይሁን ለዚህ ነው እምነት ያለው ሰው እናት አለው ዮሐንስ እናቴ ነች ብሎ አምኖ ወሰዳት አልወሰዳትም ንገሩኝ እኛም አምነን ከወሰድናት እናታችንና ድንግል ማርያም ክብር ምስጋና ለመድኃኔዓለም ይሁን ጌታ ኢየሱስ ክርስቶስ በመስቀል ላይ እነሆ እናታችሁ ብሎ እናሰጥቶናል ስለዚህ እናት ያለው ደግሞ አያዝንም አያለቅስም የእንጀራ ልጅ አይደለም እናት ተሰጥቶናል ደስ ይበላችሁ እግዚአብሔር የተመሰገነ እምነት የሚያስፈልገው ለዚህ እምነት ያስፈልጋል ስለዚህ እናት አለኝ ብሎ ማመን ያስፈልጋል እናት ደግሞ ማንም እንዲራብ እንዲጠማ እንዲራቆት አትፈልግም አይደለም ልጅሽ እንዲራብ ልጅሽ እንዲጠማ አዎ ልጅሽ እንዲያለቅስ የምትፈልጊ እናት አለሽ አለሽ ወይ ንገሩኝ የለችም ማንም እናት
ለልጇ መጋቢ ናት፣ ለልጇ አጥቢ ናት፣ ለልጇ ተንከባካቢ ናት፣ ለልጇ ሞግዚት ናት። ልክ እናታችን ድንግል ማርያም ለኛ እናት፣ ሞግዚት፣ ጦታችን፣ ምግባችን፣ ልብሳችን ናት። ደስ ይበላችሁ። ክብር ምስጋና አማላጃችን እናታችን እሷ ናት። ከምድር እስከ ሰማይ የምታማልድ እናቴ። ይሄንን ማመን ያስፈልጋል፣ ማመን ያስፈልጋል። ሁለተኛ ደግሞ ቅዱሳን መላእክት ልኮ እግዚአብሔር ይጠብቀናል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል ይላል። ክብር ምስጋና ለመድኃኒዓለም ይሁን። ማንን በሚፈሩ ሰዎች ዙሪያ ነው? አረ ንገሩኝ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ፣ ሊጠብቁ ሊያድኑን ይሰፍራሉ። ክብር ምስጋና ለመድኃኒዓለም ይሁን። አዎ ይሰፍራሉ፣ ይጠብቃሉ፣ ያድናሉ። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ዑራኤል፣ እነ ቅዱስ ፋኑኤል። ክብር ምስጋና ለመድኃኒዓለም ይሁን። አዎ በትዕግስት ቅዱስ ሚካኤል፣ በብስራት ቅዱስ ገብርኤል፣ በፈታዬ ማህፀን ቁስልን በማድረግ በቅዱስ ሩፋኤል፣ ደሙን በዓለም በመርጨት ቅዱስ ዑራኤል። የቤተ ክርስቲያን መሰረት፣ የቤተ ክርስቲያን የደሙ ጠብታ መሰረት የሆነው ቅዱስ ዑራኤል የረጨው ደም ነው። ደስ ይበላችሁ። እግዚአብሔር የተመሰገነ። ቅዱስ ዑራኤል በዓለም ላይ ዛሬም፣ ትላንትም፣ ዛሬም፣ ነገም ቤተ ክርስቲያን የሚሰራባት ቦታ ቅዱስ ዑራኤል የረጨው ደም ነው። ያን ጊዜ የክርስቶስ ደም የነጠበበት ቦታ ዛሬ ቤተክርስቲያን ተሰርቶበታል። ደስ ይበላችሁ። እግዚአብሔር ይመስገን። ለዚህ ነው እግዚአብሔር አምላካችን አዎ ለታላቁ ጠቢብ ለሰሎሞን አዎ የእግዚአብሔርን ቤት ሰርቶ ሲጨርስ እግዚአብሔርን ና ውረድ ባርክልኝ አለው ይላል። እነሆ እግዚአብሔር መጣ፣ እነሆም በሌሊት ተገለጸለት ይላል። ሰሎሞን በዚህ ቤተ ክርስቲያን አዝነው፣ ጸልየው፣ አልቅሰው፣ ተማጽነው ቢለምኑኝ ልመናቸውን እንደ ዓይን ቅጽበት እሰማቸዋለሁ ይላል። ክብር ምስጋና ለሱ ይሁን። በፍጥነት እሰማቸዋለሁ። በአንበጣ ቢሆን፣ በበረሃ ቢሆን፣ በችግር ቢሆን፣ በመከራ ቢሆን እኔ ፈጥኜ እሰማቸዋለሁ። እነሆም ዓይኔና ልቤ ለዘላለም በዚህ ቤተ መቅደስ ላይ ይኖራል አላቸው። ክብር ምስጋና ለሱ ይሁን። አመስግኑት እግዚአብሔርን። እግዚአብሔር ይመስገን። የእግዚአብሔር ልብ፣ የእግዚአብሔር ዓይን፣ የእግዚአብሔር ጆሮ ያለበት ቃል ኪዳን የተገባበት ለሰሎሞን የነገረው በሁለተኛ ዜና መዋዕል ምዕራፍ 7 ላይ ታገኙታላችሁ ይህንን ቃል። ስለዚህ የቤተ ክርስቲያን ጠባቂዋ የእግዚአብሔር መላእክት በሌሊት 600 በቀን 600 ቅዱሳን መላእክት ይጠብቋታል ቤተ ክርስቲያንን። ደስ ይበላችሁ። እግዚአብሔር ይመስገን። በሌሊት 600 በቀን 600 መላእክት ይችን ቤተ ክርስቲያን ይጠብቋታል። ነገር ግን ለኔና ለእናንተ ደግሞ በሌሊት አንድ መልአክ፣ በቀን አንድ መልአክ፣ በ24 ሰዓት ሁለት መላእክት ይጠብቁናል። ደስ ይበላችሁ። እግዚአብሔር ይመስገን። አዎ ስለዚህ ይህ ደግሞ የሚሆነው በእምነት ነው። እምነት ከሌለ ጠባቂ የለም። እግዚአብሔርን በሚፈሩ እግዚአብሔርን በሚወዱ በሚጠብቁት ትእዛዙንም በሚወዱ በትእዛዙም በሚመሩ ለእግዚአብሔርን በሚያምኑ ሰዎች ዙሪያ ይጠብቋቸዋል። አናንያ፣ አዛርያን፣ አብደናጎ ወደ እሳት ሲጣሉ መልአኩ ገብርኤል ደርሶ አዳናቸው ይላል። ክብር ምስጋና ለሱ ይሁን። እስቲ ተመልከቱ። ዳንኤል ወደ አንበሳ ጉድጓድ ሲጣል እነሆ መላእክት ደርሰው አዳኑት ይላል እና መጽሐፍ ቅዱስ እኮ የተጻፈው እኔና እናንተ ዛሬ እንድንጠቀምበት ነው። ዛሬም ያድነናል አያድነንም? ንገሩኝ። ያድነናል አያድነንም? ይጠብቀናል አይጠብቀንም? ንገሩኝ። አዎ ጠባቂ አለን፣ አማላጅ አስታራቂ አለን። አዎ ቅዱሳን መላእክት ይጠብቁናል። ድንግል ማርያም ታማልደናለች።
አማኞች እራሳችሁን መርምሩ። በዚህ እንዳትጂኑ ወጥመድ ዳቢሎስ አጥምደዋል። ዳቢሎስ ያጠመደው ወጥመድ አዎ ሰይጣን ያጠመደው ወጥመድ ክፉ ነው። ይው እመቤታችን አታማልድም በሉ ብሎ አስጠመዳቸው። ቅዱሳን መላእክት አያስፈልጉንም በሉ ብሎ አጠመዳቸው። ሰይጣን ክፉ ነው። የሰውን ልብ ይማርካል፣ የሰውን ልብ ይወስዳል፣ እንዲጠራጠሩ ያደርጋል። ስለዚህ ከጥርጥር እግዚአብሔር ያድነን ወገኖች። አዎ ስለዚህ መናፍቅ ማለት ተጠራጣሪ ማለት ነው። መጽሐፍ ቅዱስ ያነባሉ ግን አያስተውሉት። ዛሬ ቤተ ክርስቲያን አትግቡ፣ ስጋው ደግሞ አትቀበሉ፣ ካህን የለም፣ ቤተ ክርስቲያን የለም፣ መስዋዕት አያርግም፣ ስለዚህ ወደዛ አትሂዱ የሚሉ ሰዎች ተነስተዋል። ነገር ግን ንስሐ ግቡ ይላሉ። የት ነው ንስሐ የሚገባው? ቤተ ክርስቲያን እኮ ነው። ካህናት ያሉ ቤተ ክርስቲያን ነው። ከቤተ ክርስቲያን ውጡ፣ ቤተ ክርስቲያን አትግቡ ከተባለ ከካህናት ጋር አትቅረቡ፣ ካህናትን እግዚአብሔር በቃ ጠልቷቸዋል ካሉ የት ነው ንስሐ የሚገባው? 24 ሰዓት ግን እዛው መልእክቱ ላይ የሚያስተላልፉን ነገር ንስሐ ግቡ፣ ተዘጋጁ፣ ታጠቡ ይላሉ። የት ንስሐ ይገባል? ከቤተ ክርስቲያን ተወጣ፣ ከካህናት ተተለየ፣ የት ንስሐ ይገባል? እኔ የሚገርመኝ ነገር ይሄ እኮ ነው። ሁለት ነገር በአንድ ጊዜ ማስተላለፍ አይቻልም። ንስሐ ግቡ ከተባለ ወደ ካህን ነው። ንስሐ ግቡ ከተባለ ቤተክርስቲያን ሂዱ ነው። ንስሐ ግቡ ከተባለ እዚህ ነው የሚመጣው። ማንም ሰው የሚመጣው ቤተክርስቲያን ሄዶ ለካህን ነው ኃጢአቱን የሚናዘዘው አይደለም ወይ? ንገሩኝ። ታዲያ እንዴት ይሻላል ወገኖች? ንስሐ አዎ ያስፈልገናል። ሁለተኛው ይሄ ነው። ሶስት ነገሮች ናቸው ያስኩላቸው። በሃይማኖት ብትኖሩ እራሳችሁን መርምሩ፣ ሁለተኛው ደግሞ ንስሐ ነው። አንደኛው ሃይማኖት ነው፣ ሁለተኛው ንስሐ ነው። ንስሐ የሚያስፈልገው ለአማኞች፣ ንስሐ የሚያስፈልገው ለክርስቲያኖች። ንስሐ መግባት፣ ዕለት ዕለት በንስሐ ሕይወት መኖር የሚያስፈልገው ለክርስቲያኖች። ክርስቲያኖች ዕለት ዕለት ልብሳቸውን አጥበው ገላቸውን ታጥበው በውሃ አንጽተው እንደሚኖሩ ሁሉ ኃጢአታችንም ዕለት ዕለት መታጠብ ያስፈልገዋል። ዕለት ዕለት ማየት፣ መስማት፣ መናገር፣ ማሰብ ይሄ ሁሉ ኃጢአት ነው። ለዚህ ነው ዓይን ይጹም፣ ጆሮ ይጹም፣ ልሳን ይጹም ተብሎ በቅዱስ ያሬድ የተመዘገበው ለዚሁ ነው ወገን። ዓይን መጾም አለበት፣ ጆሮ መጾም አለበት፣ አንደበት መጾም አለበት፣ እጅ መጾም አለበት፣ እግር መጾም አለበት፣ ሰውነታችን መከልከል አለበት። አዎ ስለዚህ ወገኖች አንድ ሰው በንስሐ ሕይወት ካልኖረ እኔ ጻድቅ ነኝ ብሎ መኖር አይችልም። ይችላል? ይችላል ወይ ወገን? አይችልም። እኔ ጻድቅ ነኝ፣ እኔ ኃጢአት የለብኝም፣ እኔ ምን አለብኝ ብሎ መኖር አይችልም አንድ ሰው። ስለዚህ አንድ ክርስቲያን አንድ አማኝ ንስሐ መግባት አለበት፣ በንስሐ መኖር አለበት። ንስሐ የሚገባው ደግሞ ወደ ካህን ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ሂድና ራስህን ለካህን አሳይ ነው ያለው ጌታ ኢየሱስ ክርስቶስ። ራሱ ሊቀ ካህኑ ኢየሱስ ክርስቶስ አዎ ለእኔ ንገረኝ አላለም፣ ለእኔ ተናዘዝ አላለም። ራሱ ነው ባለቤቱ ሊቀ ካህኑ ኢየሱስ ክርስቶስ ሂድና ራስህን ለካህን አሳይ፣ ራስህን ለካህን አስመርምር አለው። ተነስቶ ሄደ፣ ከለምጹ ድኖ መጣ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ዳነ፣ ተፈወሰ ይላል። ወደ ካህኑ የላከው እግዚአብሔር ነው። የእግዚአብሔር ልጅ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው ወገኔ። ስለዚህ ማንም ሰው ኃጢአቱን ካልተናዘዘ። ሌላው ደግሞ ያዕቆብ የጻፈልን ያዕቆብ 5:13 ላይ እንዲህ ይላል፣ እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል። እርስ በርሳችሁ። ካህኑም ሰው ነው፣ ግን ስልጣነ ክህነት አለው።
ምእመኑም ሰው ነው ግን ስልጣን የክህነት የለው ስለዚህ ከስልጣን የክህነት የሌላቸው ምእመናን ስልጣን የክህነት ወዳለው ወደ ካህኑ መጥተው ኃጢአታቸውን እንዲናዘዙ እርስ በርሳችሁ ኃጢአታችሁን ተናዘዙ አጋንንት ካለበት ይወጣል አለ ይፈወሳል ኃጢአትም ሰርቶ ከሆነ ኃጢአቱ ይደመሰስለታል አለ ስለዚህ እርስ በርሳችሁ ኃጢአታችሁን ተናዘዙ ነው ስለዚህ ሰዎች ኃጢአታቸውን በቤተ ክርስቲያን ሸክማቸውን በቤተ ክርስቲያን እንዲያራግፉ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክም የከበዳችሁ ኑ እረፉ እኔ አሳርፋችኋለሁ ቀንበሬ ልዝብ ሸክሜ ቀሊል ነው ኑና እረፉ ተብላችኋል ደስ ይበላችሁ እግዚአብሔር ይመስገን ኑ እረፉ እኔ አሳርፋችኋለሁ እቺ ማረፊያዋ ሸክም ማራገፊያዋ ቅድስት ቤተ ክርስቲያን ናት ቅድስት ቤተ ክርስቲያን ናት ስለዚህ ነው ምን እናድርግ ወገኔ ምን እናድርግ እስቲ አስቡት በሃይማኖት መኖር አለብን ሃይማኖተኞች ነን በሃይማኖት እንሰበሰባለን ስንሰበሰብ ደግሞ እራሳችንን መጠየቅ አለብን ምን አድርገናል አዎ አንደኛ በመጀመሪያ ኃጢአታችንን መጠየቅ አለብን እኔ እኮ ይሄን አድርጌያለሁ እኔ እኮ ይሄን አድርጌያለሁ ኃጢአታችንን እምናውቀው እራሳችንን አይደለም ነው አይደለም ነገር ሌላ ሰው ማንንም ያውቅልን አይችልም የሰራነውን ኃጢአት እናውቀዋለን አናውቀው እኔም አውቀዋለሁ እናንተም ታውቁታላችሁ ምን እንዳደረግ ማንንም ሊነግራችሁ አያስፈልጋችሁ ስለ ኃጢአታችሁ ስለ ኃጢአቴ እኔ መልኬን ነው የምታዩ ውስጤን ግን ማን ያውቃል ማን ያውቃል ነገር እግዚአብሔር እናንተንስ ውስጣችሁን ማን ያውቃል ፊታችሁ ልብሳችሁ ይኸው እየተያየን ነው ግን ኃጢአት አልተመዘገበም እዚህ ላይ ኃጢአቱ አልተጻፈም እዚህ ላይ ወገኔ እንደዛ ቢሆን ኖሮ በልብሳችን በመልካችን በሰውነታችን ቢጻፍ ኖሮ እኔም እዚህ አልቆም እናንተም እዚህ አትመጡም ነበር ኃጢአቱ በሉ የተከደነለት መተላለፉ የቀረለት ምስጉን ነው ይላል ክብር ምስጋና ለመድኃኒዓለም ይሁን መተላለፋችንን ያልቆጠረ ኃጢአታችንን የከደነ ማንም ሰው እንዳያውቅ ያደረገ ልዑል አምላካችን ክብር ምስጋና ይድረሰው ባካችሁ አመስግኑ ኃጢአታችን ስለተከደነልን ነገር ግን እናንተ የወጨቱን ውጪ የምታጠሩ ውስጡን እግዚአብሔር አልፈጠረው ምን ይላል እግዚአብሔር ልብንና ኩላሊትን ይመረምራል እግዚአብሔር ውጪውን ሳይሆን ውስጡን ያያል አያይም ያውቀናል አያውቀንም አዎ ስለዚህ ውስጣችንን ገልጠን ኃጢአታችንን መናዘዝ ንስሐ መግባት ያስፈልጋል ሁለተኛው ሃይማኖት ላለው ሰው በሃይማኖት ብትኖሩ ራሳችሁን መርምሩ ማለት ይሄ ነው ራሳችንን ጠይቀን አዎ ይሄን በድያለሁ አዎ ይሄን አጥፍቻለሁ አዎ ስለዚህ ካህን ያስፈልገኛል አዎ ቤተክርስቲያን መሄጄ መናዘዝ አለብኝ ንስሐ መግባት አለብኝ ብሎ መናዘዝ ያስፈልጋል እንኳን እናንተ ቀርቶ ካህኑ ለካህኑ ያስፈልጋል ካህኑ ለካህኑ ነፍስ አባት አለው ጳጳሱ ለጳጳስ ነፍስ አባት አለው ጳጳሱ ሚናዘዛል ካህኑም ሚናዘዛል ማንንም የሚቀር የለ ባህታዊውም ለባህታዊ ለካህነት ካለው ይናዘዛል ሁሉም በንስሐ ነው የሚኖር መነኩሴው ብትሉ ጳጳሱ ብትሉ ቄሱ ብትሉ ካህኑ ዲያቆኑ ሁሉም ነፍስ አባት አለው እናንተም ነፍስ አባት ይኖራችሁ እናንተም ታጥባችሁ ስትመጡ ደስ ይላችኋል ገላችሁን እንኳን ታጥባችሁ ስትመጡ መልካም ልብስ ለብሳችሁ ስትመጡ ደስ ይላችኋል አይደለም ወገኖች ደግሞ በተለይ ውስጣችን ሲታጠብ ኃጢአቱ ሲቀር ሸክሙ ሲወድቅ ደስ ይላል ወገን ስለዚህ ውስጣችን ያለው መርዝ ግን አእምሮአችንን እየመታን ሰውነታችንን እየቆረቆረን እያሳፈረን እያሸማቀቀን መቆም አያስፈልግም ኃጢአትን ተናዞ ንስሐ ገብቶ ነፃ ሆኖ ወደ ቤተክርስቲያን መምጣት ያስፈልጋል ማለት ነው እንግዲህ ንስሐ መግባት ሲባል ቂምን ጨምሮ ቂም በቀል ይዞ ወደ ቤተክርስቲያን አይከድ
የተጣላችሁ ሰዎች ታርቃችሁ ስትመጡ ኃጢያትን ታሸንፋላችሁ። የተቀየማችሁበትን ያዘናችሁበትን ለእግዚአብሔር ስትተው ይቅር ለእግዚአብሔር ስትሉ ያን ጊዜ ሸክሙ ይወድቅላችኋል። ይቅር ያለ ይቅር ለዋለው ይቅር ያለ ይቅር አለው ሰማይ ምድር ያልፋል ቃል ይግና ያልፍም ይላል። ስለዚህ ንስሐ ከሚባለው አንዱ ቂም በቀል ነው። ከቂም በቀል መንጻት ያስፈልጋል መዳን ያስፈልጋል። ሶስተኛው ስነ ምግባር ነው። ስነ ምግባር የሌለው ክርስትና ክርስቲያን አይባልም። ስነ ምግባር የሌላችሁ በቤታችሁም በውጭ በውስጥም በውጭ ስነ ምግባር የሌላችሁ ሰው ለባልሽ ክብር የሌለሽ ለሚስትህ ክብር የሌለ ለልጆችህ ክብር የሌለ ለልጆችሽ ክብር የሌለሽ እናት ስነ ምግባር የሌለበት ክፉ ጭቅጭቀኛ ባልና ሚስት ለልጆቻቸው ጭቅጭቅ ያስተምራሉ። አዎ የሚጨቃጨቅ ባልና ሚስት ልጆቻቸውን የሚያስተምሩ ጭቅጭቅ ነው። የሚሰርቅ ባልና ሚስት ሌብነት ለልጆቻቸው ያስተምራሉ። የሚሳደብ ባልና ሚስት ለልጆቻቸው ስድብ ያስተምራሉ። ስነ ምግባር የጎደለው ቤት ስነ ምግባር የጎደለው ቤት ችግር የሞላበት ቤት ነው። ስነ ምግባር የጎደለው ሃይማኖት አጫሽ ነው፣ ቃሚ ነው፣ አሳዳጅ ነው፣ ተሳዳቢ ነው። ሃይማኖት ስነ ምግባር አለው። ሃይማኖት አንደበቱን ይገታል። ሃይማኖት ራሱን ይገዛል። ሃይማኖት ያለው ሰው እንዳመጣለት አይናገርም። ሃይማኖት ያለው በስነ ምግባር የታነጸ ክርስቲያን አያጨሽ። መዝሙር 71 አንብ። የእግዚአብሔር ጠላቶች አመድ ይቅማሉ፣ ቅጠል ይበላሉ። ስነ ምግባር የጎደለው ነገር ግን ልብ በሉ፣ መስቀል አድርጎ መስቀሉን አንጠልጥሎ ክሩን አድርጎ ጫት ይቅማል። መስቀሉን አንጠልጥሎ ትንባሆ ይመገምጋል። ይህ ስነ ምግባር ጉዳይ ነው። መስቀሉን አንጠርጥሮ ግብረ ሰዶም ይሄዳል። ይህ ስነ ምግባር የጎደለው ነው። እግዚአብሔር አምላካችን አእምሮ የነሳቸው ሰዎች ሮሜ ምዕራፍ 1 ቁጥር 24 ላይ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ሰዎች እንደ እንስሳ ከሆኑ አእምሯቸው ማሰብ ያቆማል። ከዛ በኋላ አዎ ስነ ምግባር ያጡ ሃይማኖት የጎደላቸው ስነ ምግባር ያጡ ሰዎች 24 ሰዓት ይበላሉ እንዳሳማ። ጾም የለ፣ ጸሎት የለ፣ ስግደት የለ። የስም ክርስቲያን ይድና የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ተመልከቱ። እኔ የአብርሃም ልጅ ነኝ እያለ የሚንደላቀቅ አንድ ሰው ነበር ይላል። ስሙ ነው ይባላል። የአብርሃም ልጅ ነኝ ይላል፣ ግን የአብርሃምን ስራ ይሰራ። ጌታ ኢየሱስ ክርስቶስ የተናገረው ይሄንን ነው። እናንተ ለመሆኑ አዎ የአብርሃም ልጆች ነን ትላላችሁ አለ። የአብርሃም ልጆች ነን ትላላችሁ፣ የአብርሃምን ስራ አትሰሩም። ይኸው ድንጋይ አንስታችሁ እኔን ልትሮግሩ ትሮጣላችሁ አለ። አብርሃም ግን ሰው አልገደለም። አብርሃም ግን ለአምላኩ ተገዛ። አብርሃም ግን አምላኩን ተከተለ። እናንተ ግን ድንጋይ አንስታችሁ ወገራችሁኝ አለ ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ አዎ እንደዚህ ነበር ያላችሁ። ያም ታዲያ የነዌ ልጅ ነኝ እያለ ሲመጣጸን አንድ ቀን ሞት መጣና እነዛ ክፉ መላከ ጽልመት መጥተው ክፉ አጋንንት መጥተው ወደ ሲኦል አወረዱት ይላል። እሳቱ በማይበርድበት ትሉ በሚያላምጥበት በዛ ሲጥሉት ቀና ብሎ ሲመለከት አብርሃም በገነት አለ። ልብ በሉ አብርሃም በገነት ነ አባት ወይ አብርሃም አለ። የት ያውቀዋል? በምግባር የማያውቀው በስም የሚያውቀው እንዲህ እኮ በስም ብቻ ነው አብርሃምን የሚያውቀው፣ በምግባር አያውቀው። አባት ወይ አብርሃም
እኔ በዚህ ሳተጥያለሁ እየተቃጠልኩ ነው። እባክህ በደጅ ወደቀ አለ አዛር እጣቶቹን ዋስነክቶ እንዲያቀዘቅዘኝ እባክህ ላክልኛል። አይ አንተ እኮ የስም አብርሃም እንጂ የተግባር አብርሃም አይደለህም። ስለዚህም ብቻህን በላህ ጠጣ ብቻህን ተደሰት ዛሬ እድል ፋንታ ወደ ገሃነም መጣል ሆነ። ስለዚህ አው ወደ አንተና እኔ እማንገናኝበት በመካከል ላይ ትልቅ ገደል አለ። በሲኦልና በገነት መካከል ታላቅ ገደል አድርጓል እግዚአብሔር። ስለዚህ ልትወጣ ትችልም ነው ያለው። የስም ክርስቲያን እንደዚህ ነው። ጌታ ሆይ ይላሉ ያን ጊዜ። ጌታ ሆይ አው በስምህ ታምር አላደረግንም፣ በስምህ አጋንንት አላወጣንም፣ በስምህ ትንቢት አልተናገርንም፣ በስምህ ታምር አላደረግንም፣ በስምህ እንዲህ አላደረግንም ይሉኛል። አመጽ ሽንገላ የሚናገር አንደበት ይዘጋል ይላል። ያን እነዛ ሰዎች እናንተ አመጸኞች በእውነት አላውቃችሁም ነው የሚላቸው ይላል። አላውቃችሁ አመጸኞች ናችሁ፣ የአባቴን ፈቃድ አልፈጸማችሁም። ስለዚህ ምግባር ከሃይማኖት፣ ሃይማኖት ከምግባር ከተለየ የሞተ እምነት ነው። ወገን እምነታችሁ ምግባራችሁን ይገልጣል፣ ምግባራችሁ ሃይማኖታችሁን ይገልጣል። ክርስቲያኖች ቤተ ክርስቲያን ይሰራሉ፣ ክርስቲያኖች ይጾማሉ፣ ክርስቲያኖች ይጸለያሉ፣ ክርስቲያኖች በቤቱ ይሰበሰባሉ። ክብር ምስጋና ለመድኃኔዓለም ይሁን። እባካችሁ አመስግኑት። እግዚአብሔር የተመሰገነ ይሁን። ለሰበሰበን አምላክ እባካችሁ አመስግኑ። ለሰበሰበን ለጠራን አምላክ እግዚአብሔር ይመስገን። ይሄ ክርስቲያኖች ተብለን የተጠራ ነው አይደለም ወገኖች? እግዚአብሔር የፈቀደልን እኮ ክርስቲያኖች ስለሆነ ነው። እግዚአብሔር የፈቀደልን እኮ ክርስቲያኖች ስለሆነ ነው እዚህ የመጣ ነው። ቤተ ክርስቲያን እኮ ለመስራት ዳዊት ተከልክሏል። አንተ በእጅ ደም አለ የእግዚአብሔርን ቤት መስራት አትችልም ብሎ እግዚአብሔር ዳዊትን ከለከለው ይላል። ለእኔና ለእናንተ ግን ፈቅዶልን ይኸው ቤተ ክርስቲያን ሰራን። ክብር ምስጋና ለሱ ይሁን። በአራት ማዕዘን ገንዘብሽን ፈቅጄልሻለሁ፣ ጉልበትሽን ፈቅጄልሻለሁ፣ ጉልበትን ፈቅጄልሃለሁ፣ ገንዘብን ማተሪያል የሐሳብን ተቀብያለሁ፣ የእግዚአብሔርንም ቤት እንድሠራ ፈቅጄልሃለሁ አለ። ክብር ምስጋና ለሱ ይሁን። ይህ ፈቃድ ትልቅ ነው ወገኔ። ይህ ምስጢር ትልቅ ነው ወገኔ። ያልተፈቀደላቸው አይመጡም። ያልተፈቀደላቸው ቤተክርስቲያን አይገቡም። ያልተፈቀደላቸው ጉልበታቸው፣ እውቀታቸው፣ ገንዘባቸው፣ ማቴሪያሎቻቸው ወደ ቤተክርስቲያን አይገቡም። ማን ከለከለ ንገሩኝ? ማን ከለከለ? እግዚአብሔር። በሩ ክፍት ነው እንደምታዩት። ቤተክርስቲያን ጥሪዋን እንዲጎሎብናል ይሄን አድርጉልን እያለች ትጣራለች። ማንም አልከለከለም። እግዚአብሔር የከለከለው ግን በፍጹም ጉልበቱም እውቀቱም ገንዘቡም ሀብቱም ንብረቱም እንደ ዳዊት ለእግዚአብሔር መንግስት አይበቃም፣ የእግዚአብሔርን ቤት አይሰራም። ለዚህ ነው እንኳን ደስ አላችሁ ያልኳችሁ። እንኳን እግዚአብሔር ፈቀደላችሁ። ይሄው ዙሪያውን በአራቱ ማዕዘን ቤተ ክርስቲያን እየሰራ ነው። እንኳን ፈቀደልን። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እግዚአብሔር የፈቀደለት እንደዚህ ነው። እግዚአብሔር የፈቀደለት ከእግዚአብሔር ጋር ነው። በስነ ምግባር ታንጿልና ሃይማኖቱን ይዞ በስነ ምግባር ተሞልቶ አዎ ልጆቹን ያሳድጋል፣ ልጆቹን ያስተምራል፣ በሕይወት ለማኖር ይጥራል። በሕይወት ለመኖር እየጠራችሁ ነው ያላችሁት። ስለዚህ እግዚአብሔር በሕይወት ያኑረን ለማለት ነው። እንግዲህ ሶስቱንም ወደ ተግባር እንድትለውጧቸው አሳስባለሁ። አንደኛ ሃይማኖት ነው፣ ሁለተኛ ንስሐ ነው፣ ሶስተኛ ስነ ምግባር ነው። እነኚህን እንዲኖሯችሁ እግዚአብሔር ይርዳችሁ። በሃይማኖት ብትኖሩ በሉ እራሳችሁን መርምሩ። አዎ ሃይማኖት ካለን ጠባቂ አለን፣ ሃይማኖት ካለን እናት አለን፣
ሃይማኖት ካለን ቤተክርስቲያን አለን። ሃይማኖት ካለን መልካም ስራ እንሰራለን። ሃይማኖት ካለን ንስሐ እንገባለን። ሃይማኖት ካለን ስነ ምግባር ይኖረናል። ለድሃ እናበላለን። ከዘረኝነት መንደር፣ ከጎሰኝነት መንደር እንወጣለን። ክርስትና ዘር የለው አለው እንዴ? ጎሳ አለው እንዴ? ጎሳ ወንዝ ምናምንቴ ነገር የለውም። ክርስቲያኖች ያንዱ የኢየሱስ ክርስቶስ ልጆች ነን። ደስ ይበላችሁ። ክብር ምስጋና ለሱ ይሁን። ያንዱ የኢየሱስ ክርስቶስ ልጆች ዛሬ እናቶች፣ እህቶች፣ ወንድሞች፣ አባቶች ሁላችን አንድ ነን ለዚህ ቤተ ክርስቲያን። ክብር ምስጋና ለመድኃኔዓለም። ባካችሁ አመስግኑ። የዚህ ቤተ ክርስቲያን ልጆች እህትማማቾች፣ ወንድማማቾች፣ እናትና ልጅ፣ አባትና ልጅ ነን። አይደለም ወገኖች? በመስቀሉ ስር እነሆ ልጅሽ እንዴ! ዮሐንስ ወልደ ነጎድጓድን ወልዳው ነው እንዴ? እመቤታችን ጌታ እኮ ተሰጥቷት እኮ ነው። እነሆ ልጅሽ አላት። በቃ ልጇ ነው። ከዛ ሰዓት ጀምሮ ክብር ምስጋና ለመድኃኔዓለም ይሁን። እኛም ለእመቤታችን ልጆች ነን። እባካችሁ አመስግኑ እግዚአብሔር። ልጆች ነን። በቃ የእመቤታችን ልጆች ነን። የቤተ ክርስቲያን ልጆች አንድ ነን። በሃይማኖታችሁ ኑሩ። በሃይማኖታችሁ ቁሙ። በሃይማኖታችን እናሸንፋለን። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ከሩቅም ከቅርብም የመጣችሁ ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። እባካችሁ አመስግኑት እግዚአብሔር። በልሳን ዘያረምን አማን በአማን አማን በአማን መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም። የቦሌ አራብሳ ዲዲንሳ ቅዱስ ዑራኤል ቤተክርስቲያን ከሁለት ዓመታት በፊት የተመሰረተ ደብር ነው። የአካባቢው አርሶ አደሮች በሚያርሱበት ጊዜ የተለያዩ አጽሞች ያገኙ እንደነበር ስለሚገልጹ ስፍራው ከዘመናት በፊት የቀብር ማስፈጸሚያ ቦታ እንደነበር ይነገራል። ምናልባትም በአካባቢው ከሚገኝ ከወንዝ ወዲያ ማዶ አሰለፈች ማርያም የተሰኘች ደብር ስላለች የዛች ቤተክርስቲያን ቀብር ማስፈጸሚያ እንደነበር ይነገራል። ይሄ ታላቅ ቤተ ክርስቲያን ሲመሰረት ዝም ብሎ አይደለም። አሰለፈች ማርያም ነች የላችሁ ማዶ ነው። በክረምት ወንዙ ሲሞላ ቀብር እዚህ ነበር የሚቀብሩት። የአባቶቻችን አጽም የወደቀበት ስለሆነ ጊዜው ሲፈቅድ ይቺ ቅድስት ቤተ ክርስቲያን በዚህ ተመስርታለች። ከነዚህ መነሻዎች ባለፈ በአካባቢው በተገነባ የጋራ መኖሪያ ቤቶች መኖር የጀመሩ የአካባቢው ነዋሪዎችን የአምልኮ ስፍራ ፍላጎት ታሳቢ በማድረግ ከሁለት ዓመታት በፊት ቤተ ክርስቲያኑን የአካባቢው ምዕመናንና አባቶች ካህናት መሰረቱት። የቦሌ አራብሳ ዲዲንሳ ቅዱስ ዑራኤል ቤተ ክርስቲያን ለመመስረት የቦታ ጉዳይ ዋነኛ ነውና 130 ካሬ ሜትር ከአካባቢው አርሶ አደር ግለሰብ በስጦታ ተበርክቶ መቃኞ ቤተ ክርስቲያኑ ሊሰራ ቻለ። አማን በአማን አማን አሁን ቦታውን ህጋዊ ለማድረግ ሀገረ ስብከቱ ለአዲስ አበባ ከተማ አስተዳደር ባቀረበው ጥያቄ መሰረት ከክፍለ ከተማው ለወረዳው የቦታውን መረጃ የማጥራት ስራዎች በመሰራት ላይ ይገኛሉ። በቅርቡም ህጋዊ የማረጋገጫ ካርታ ደብሩ እንደሚያገኝ ነው የታመነው። የቤተ ክርስቲያን እንግዲህ ሁለት ዓመት አሳልፎ ወደ ሶስተኛ ዓመቱ ነው ያለው። መጀመሪያ የነበረችው ሁላችሁ የምታውቋት ትንሽ የመቃኞ ነው የነበረችው። ያችን መቃኞ ወደዚህ ወደ ተሻለ መቃኞ፣ ሰፋ ያለ ቤተ ክርስቲያን በወንድሞቻችን በአካባቢው ወጣቶች ተረባርበው ይችን ቤተ ክርስቲያን እዚህ አድርሰዋል። እግዚአብሔር የተመሰገነ ይሁን። ዛሬ ሰፋ ብለን ቤተ መቅደሱ አልጠበበንም፣ አውደ ምሕረቱን የጠበበው። ቤተ ክርስቲያኑ አሁን ለአምልኮ አገልግሎት ምቹ አይደለም። ይህም ማለት ከፊት ለፊት ወደ 3000 ካሬ የሚጠጋ መሬት በእርሻ ተይዞ በአውደ ምሕረቱ ጉባኤ ለመታደም አስቸጋሪ ነው። ለዚህም ደግሞ መሬቱን በመግዛት
የቤተ ክርስቲያኑ ይዞታ ይሆን ዘንድ ምእመናንንና በጎ አድራጊዎችን የማስተባበር ተግባር እየተከናወነ ይገኛል። ሰውየው ፈቃደኛ ናቸው፣ ምንም ችግር የለውም። ይሄን ያለ የሚከውዱ የሚያስቸግሩ ሰው አይደሉም። የሚፈልጉት ያው ለልጆች ለቤተሰቦች ያስፈልጋቸዋል። ወደፊት ይሄዳሉ፣ በርሻ ነው የምትተዳደሩ ብለው ስለሚያስቡ ነውና አባታችን ሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል በአንድ ሺህ ሂሳብ 200 ካሪ በ200 ሺህ ብር ገዝተውልናል። ከዛም በፊት ወደ 150 ሺህ የሚያወጣ ፓድ አተመው ሰጥተውናል። ለዚህ ደብር በእርሻ ቦታ የተከበበው የቦሌ አራብሳ ዲዲንሳ ቅዱስ ዑራኤል ቤተክርስቲያን የአካባቢው ምእመናን ቦታው እርሻ በመሆኑ በየጥጋ ጥጉ በተበታተነ መልኩ ነው አገልግሎቱን የሚታደሙት። ወደ ቤተክርስቲያኑ መምጫ መንገድም ጠባብ ነው። በተለይ በክረምት ወቅት ደግሞ ጭቃው አስቸጋሪ ይሆናል። ይህንን የተመለከታችሁ በሀገር ውስጥም ሆነ በውጭ ሀገር የምትኖሩ ህዝበ ክርስቲያናት ድጋፋችሁን እንሻለን በሚል በተማጽኖ ተጠይቋል። እንደሚታወቀው በኮንዶሚኒየም ቤት ምክንያት ከማል ከተማ ነው ፈርሰን የመጣ ነው። ፈርሰን ስንመጣ ደግሞ ሃይማኖታችንና እምነታችንን ለማራመድ ቤተክርስቲያን ያስፈልገናል። ሲያስፈልገን የተቋቋመበት ቦታ በጣም ጠባብና አነስተኛ ቦታ ነው። አንድ ካሬ ሜትር በ3000 ብር ነው የተተመነው። 3000 ብር ቦታውን ለማስፋት ይቅርና ለሰው ማስገቢያ መንገድ መግዛት እሱን ራሱ አልቻልንም። አሁን ክረምት ነው እየመጣ ያለው። እዛ ጋር የምናየው መንገድ በጣም ጠባብ፣ አጥሩ መሃል ያለው ጠባብ መንገድ ያንሸራትታል። ጭቃ ነው። በጭቃ ሰዓት ሰው እየወደቀ ነው የሚቀረው። እንኳን ህፃናት ሽማግሌዎች አይደለም ወጣቱ ራሱ እኔ ለምሳሌ እኔ ራሱ ወድቄያለሁ። እንደምታዩት ቦታው ያው ታርሷል። መግቢያ መውጫ የለንም። ልጆቻችንን ቤተክርስቲያን አምጥተን ማቁረብ አልቻልንም። መግቢያና መውጫው በጣም ጠባብ የሆነ አምሽቶ ወይም ደግሞ ለሚገባ ሰው እዚህ የተለያየ አገልግሎት አግኝቶ ለመሄድ የሚችል ሰው የለም። ምእመናኑ ይህንን መንፈሳዊ አገልግሎት በተረጋጋ መንገድ ለማግኘት አልቻለም። ይህንን የቦሌ አራብሳ ዲዲንሳ ቅዱስ ዑራኤል ቤተ ክርስቲያን ለመደገፍ የምትሹ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1033795398 መለገስ የምትችሉ መሆኑን እንገልጻለን። በተቻላችሁ መጠን እቺን ቤተ ክርስቲያን እንድትታደጉልን ነው የምንለምነው፣ የምንጠይቀው። አምላከ ቅዱስ ዑራኤል ይርዳን። በሀገር ውስጥም ያሉ በውጭም ያሉ እህት ወንድሞቻችን መርዳት የሚችሉ እንዲረዱን ነው። እኛ እዚሁ ነን እያስተባበርን መስራት የሚገባን ነገር እንሰራለን። በውጭም ሆነ በሀገር ውስጥ ያሉ ወንድሞቻችንና እህቶቻችን ተጎናችን እንዲቆሙልን በኦርቶዶክስ ሃይማኖት እምነት ተከታዮች ስም መልእክቴን አስተላልፋለሁ። አመሰግናለሁ። እቺ ፊት ለፊቷ መግቢያ ምነች መቆሚያ ምናት እንዳልኳቸው ያቺ ማንዲራዋ በሄደችበት እዚ ድረስ እንደዚህ አድርጎ ከሰዎቹ ጋር ውል ገብተን እንዳያርሱት እንዳይዘሩት ማድረግ ያስፈልጋል። ለዚህ ጉዳይ አንድ ካሬም የምችሉ አንድ ካሬ ይችላልው፣ ሁለት ካሬም የምችላልው የምትሉ ሁለት ካሬ ይችላልው፣ ሶስት ካሬም የሚል ካለ አራት ካሬም የሚል ካለ የያቅማችሁን በአገር ውስጥም ሆነ በውጪ አንድ ካሪ ለቅዱስ ዑራኤል። 3 ታቦት ነው ያለው እዚህ ቦታ ላይ። አዎ፣ ቅዱስ ዑራኤል፣ ቅዱስ መርቆሪዮስ፣ ብፁዕ አባታችን አቡነ ሀብተ ማርያም። ክብር ምስጋና ለመድኃኔዓለም ይሁን። አቤቱ አምላካችን እግዚአብሔር ሆይ ስለነበረን ጊዜ ሁሉ ስምህ የተመሰገነ ይሁን። አምላካችን እግዚአብሔር ሆይ አገራችንን ከጥፋት ህዝባችንን ከጦርነት ከቸነፈር ከስደት ከደዌ ሰውረህ እንድጠብቅልን እንለምንሃለን። አምላካችን እግዚአብሔር ሆይ በየሃይጉራቱ ያሉትን ወገኖቻችንን በተለያየ ምክንያት ያሉ ወገኖቻችንን ሁሉ ሐሳባቸውን አቃንተህ ወደ ሀገራቸው እንድትመልስልን እንለምንሃለን። አምላካችን እግዚአብሔር ሆይ ደብራችንን ደብረ ሰላም እንድታደርግልን፣ የፍቅር ደብር እንድታደርግልን፣ እኛንም ደግሞ በሰላም እንድትጠብቀን
ከፈተና ከመከራ ሁላችንንም ሰውረህ ከቁጥር ሳታጎል ለዛሬ አመት በሰላም እንድትደርሰን ለምንሃለን። ስለናትህ ስለናታችን ስለድንግል ማርያም ብለህ ጉባኤያችንን እስካሁን አሳል ስለባረክልን እናመሰግናለን። በሊቀ መላእክት በቅዱስ ዑራኤል ፈጣን ተራዳይነት አማላጅነት በጻድቁ በአቡነ ሀብተ ማርያም ጸሎት በሰማይቱ በታማኙ ሰማይት በቅዱስ መርቆሪዮስ ፈጣን ተራዳይነት ጠባቂነት እንማጸናለን። እንዲህ በማለት ቅዱስና ገናና ስምን እንጠራለን። አባታችን በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቦሌ አራብሳ መካነ ሰማዓት ቅዱስ ቂርቆስ ቤተክርስቲያን በ2007 ዓመተ ምህረት እንደ ተመሰረተ ይነገራል። በ2007 ተጀመረ። በ2007 መቃኞ ቤተክርስቲያን ከስር ከዚ ከዋሻው በታች ተሰራ። ከዛ ቀበሌ መጥቶ አንሱ ተባለ ተነሳ። እዛው ላይ ደግሞ እንደገና ተመሰረተ። ዛሲ መሰረተ ግን በካናቱ ኃይል በመመናኑ ኃይል በወጣቱ ኃይል ነው። ከተባለው መቃኞ በመቀጠል ታቦተ ህጉ በአካባቢው በተገኘ ዋሻ ገብቶ አምልኮተ እግዚአብሔር መፈጸም ተጀመረ። ዋሻው ተቆርቆሮ ከዋሻው አመት ሙሉ ሲያገለግሉ ቆዩ። ሚያዚያ 15 ወደዚች ቦታ መጣ። ይህም የሚሆነው በመመናኑ ትግል በማይበረ ካናቱ ትግል በነበሩት አስተዳዳሪዎች ትግል በሰንበት ትምህርት ቤቱ ትግል በሀገረ ስብከቱ ትግል እዚህ ደርሷል። የደብሩ አስተዳዳሪ መላከመዊ መምህር ይትባረክ አስፋው የገለጹትን ሁኔታ ለመመልከት አካባቢውን መቃኘት ጀመርን። የመጀመሪያ ቤተክርስቲያኑ የተመሰረተበትን ስፍራ በመቀጠልም ዋሻውን ተያይዞም ከደብሩ መመስረት ጋር በስፍራው የፈለቀውን ጸበል ተመልክተናል። የመጀመሪያዋ መቃኞ ቤተክርስቲያን የተመሰረተችው አሁን የደብሩ የቀብር ስፍራ በሆነው ቦታ ላይ ነው። ቀሲስ አያናው ዋለልኝ። የመጀመሪያ መቃኞ ቤተክርስቲያኗ 250 ቆርቆሮ የነበረች እዚህ ቀብር ካለበት ቦታ ላይ ነው። ከዚህ ተነስተን ሄደን ዋሻው ላይ ገባን። መቃኞ ቤተክርስቲያን ህገወጥ ነው በሚል እንዲፈርስ ሲደረግ በአካባቢው በሚገኝ ዋሻ ታቦተ ህጉ እንዲገባ ተደረገ። ከ2007 መጋቢት 15 ፈርሶ ወደዚህ ዋሻ መጥተን ይህን ዋሻ ታሪካዊ ነበርና ከዛም በተጨማሪ በአባቶች ባሉት ካህናት በእነሱ አገልግሎት እየተሰጠ ዋሻውንም እያስፋፋን እያጸዳን ታሪክ ያልተጠበቀ ታሪክ አግኝተናል። እዚህ ውስጥ ብዙ ብዙ ለቤተ ክርስቲያን የሚጠቅሙ ነገሮችን አግኝተን እያገለገልን እስከ 2009 አክብረ ነው እዚህ ቆይተናል። ይህ ዋሻ የተፈጥሮ ዋሻ የነበረና በአንድ አባት በራእይ ታይቶ ነበር ለአምልኮተ እግዚአብሔር የተመረጠው። በራእይ ነው። አንድ ትልቅ አባት ነበሩን የዚህ ቤተክርስቲያን ዋና መስራች ቀሲስ ለምለም ጌጡ ይባላሉ። በሳቸው አማካኝነት ራእይ ታይቷቸው በሳቸው ካህናቱን በመሰብሰብ እዚህ ዋሻ ላይ ትንሽ ዋሻ ነበረች እሷን በማስፋፋት መጀመሪያ የተፈጠረው ነበራት ከዛ በኋላ በማስፋፋት አገልግሎቱን እየሰጠን ቆይተናል። አገልግሎት እየሰጠን ያለ ብዙ ተጋርሎ ደርሶብናል። ምክንያቱም በአካባቢ ኗሪ ጫካ ነበር። የተለያዩ አውሬዎች የተለያዩ አስፈላጊ ያልሆኑ ነገሮች እነሱን ተቋቁመን ነው ይህን ዋሻ በሌሊትም በአገልግሎት ላይ ስንመጣ አውሬዎች አሉ። ለኛም ይሄ ቤተክርስቲያን እንዳይሰራ እንዲፈርስ ብዙ ዛቻ ብዙ ማስፈራሪያ ነበረብን። እነማን እንደሆኑም ባናቃቸው በጨለማ ነው ያ ሁሉ ፈተና ወጥተን እስከ 2009 ሁለት ዓመት እዚህ ጋር አገልግለን በ2009 ወጥተን አሁን ከሚገኘው ቤተክርስቲያን ላይ ወስደን አስቀምጠናል ጽላቶች። 2010 ዓመተ ምህረት በአካባቢው በድንገት ጸበል ፈልቆ ፈውስን ማድረግ ጀመረ። ከዚህ ጋር አገልግሎት እንደጀመርነ በጋ ነው ውሃ የለውም ከተራራው ስር የቅዱስ ቂርቆስ ጸበል ነው ብሎ በገዛጁ በራሱ ፈልቆ
ራሱ አስከብሯል ጸበሉ ከዛ በኋላ ብዙ ፈውስ ተደርጎ ብዙ ህሙማን ድነውበት እስካሁንም የዳኑበት የተፈወሱበት ይገኛል ጸበሉ የፈለቀው የቅዱስ ሚካኤል ታቦት በቦሌ አራብሳ ቅዱስ ቂርቆስ መካነ ሰማት ቤተክርስቲያን መጥቶ ባረፈበት ሰዓት አባቶች ቀርሰው ታቦቱን ከላጉት በሶስት ቀናት ከገባ ከታቦቱ ወደ መንበረ ክብሩ ከገባ ጀምሮ ይህ ጸበል ፈለቀ በአባቶች ሲያጠምቁ ነበሩ መላከ ጻሃይ ቀሲስ ሰጠይ ይባላሉ እሳቸው አጥማቂ ነበሩ በእሳቸው ጊዜ በጣም ደፋ ጸሎተኛ ናቸው ደፋ ቀና ይያሉ ጸበሉ ፈልቋል እንዴት እናርግ ሲሉ ባለመሬቱ እዚህ እንዳታጥሩ ብሎ ሲከለክለል እርሻዬ ነው ብሎ ሲል አረባከተውን ይሄ የቤተ ክርስቲያን ጉዳይ ነው ለቤተ ክርስቲያን ስታረጉ መልካም ነገር ነውና ይሄ እግዚአብሔር ፈቅዶ ስለሆነ ለእናንተ የሚጠቅማል ብለን ስናነጋግራቸው ምንም እንትንም ማለው ደስተኛ ማለውንም ከዛ ግን ያው መሬቷን ለመግዛት ተገደድን እዛ መሬቷን እስከምንገዛ ሳንቲም አልነበረንም አርሽ ተቀማለው ብለው ነበር ግለሰቡ ከዛ እርሻ ጠምዶ ሲያርስ በሮቹ ቅራቀኝ በሮቹ ያው ከዚህ ቦታ ላይ ተጠምዶን ስለነበረ ሞቱ በዛ መካከል የዘራው ጤፍም እንደዛ ዘርቶት ጤፍ ተዘርቶ ሳይበቅል ሲቀር ያው በራሱ ላይ ጸበሉን አስከብሯል ማለት ነው ቅዱስ ሚካኤልና ቅዱስ ቂርቆስ አሁን አረጋዊ መጥምቁ መለኮት ቅዱስ ዮሐንስ ቦታቸውን በራሳቸው ላይ አስከብረዋል ማለት ነው እንደምታዩት ይህ ጸበል ለብዙ ጊዜ ነው ካንሰር ተፈውሷል የቻቢ ተፈውሷል ጀሰብ የተደረገባቸው በመጠጥ ጠጥተው ተፈውሷል አይናቸው ታውሮ የነበር አይናቸው በርቷል እኔ ማቆ 380 ሰው በዚህ ጸበል ተፈውሷል ማለት ነው የምታዩት ይሄ ደግሞ ምመናን የሚጠመቁበት ነው ንዋየ ቅድሳቱ ማይጠንቱ እዚህ ውስጥ ነው ማይጠንት የሚደረሰው ጸሎት የሚደረሰው ኪዳን የሚደገመው እዚህ ውስጥ ነው ምመናን እዚች የገቡ ነው የሚጠመቁትና ይሄም ደግሞ የምመናን የሚጠቀሙባት ጊዜያዊ መጠለያ ናትና ለጊዜው እስከምንሰራ ከዚህ እናቶቻችን በተራው ነው የሚጠመቁባት ቦታ ነው የሴፍሬም ታደሰ ይባላለሁ የቅዱስ ሚካኤል የህፃኑ ቅዱስ ቂርቆስ ያባረጋዊና የመጥምቀ መለኮት ዮሐንስ ጸበል ነው አራቱም በውስጥ ነው የሚፈልቁት ከጀመርኩ 9 ወይና ወደ 10 ይሄርኩ ነው ከዚህ ግን ብዙዎች ሰዎች ተፈውሰዋል ብዙዎች ሰዎችም እየመጡ እየተናገሩ ነው ለነገር ግን አንዲት ልጅ በጣም ከየትም ጸበል ሄጃለሁ ብላ የሆነ ደብዳቤ ስለግሊ እስኪ ዳዳስ እንዴት ነው በሽታው ስላት ከጸበልና ከቤተክርስቲያን በህርኩ ቁጥር ገና ከበሩ ስደርስ ደም ነው የሚመጣ ስለዚህ ምን ላድርጋባቴ ብላ ሁለት ልጆች አሉ ተፈጎሱ በእነሱ ማክኘት በደብዳቤ ስጠይቅ አይ እስኪ ደምሽ እየፈሰሰ ወደ ቅድስት ቤተክርስቲያን ወይም ወደ ጸበል መግባት አይቻልም ለነገር ግን ነይና እስኪ የሰባት ያክልና ወይም የሶስት ያክል እስኪ በድርሳን ሶስት ቀን እንዳጠመኳት አባ አቁሞልኛል አሁን መግባት ይቻላል ወይስ አይቻልም ብላ ስጠይቀኝ አይ ሰባት ቀን በስምንተኛው ቀን ገብተሽ ትጠመቂያለሽ አልኳት እሷም ልክ በስምንተኛው ቀን ተጣጣ መጣች ገብታ ተጠመቀች ያነ ሲፈስ የነበረው ደም በዛው ተቋርጦ አባት ይድኛለሁ ብላ ለቅዱስ ቂርቆስ ቁማ ተናግራ ከዚህ ላይ የልል ተብሎላት ይራለች ሁለት ልጆችም ልጅም ያለነ ብለው መተው ከዚህ ወለተ አጸደ ማርያምና ወለተ ኢየሱስ የሚባሉ ልጆች ልጅም ያለን ይያሉ አሁን ግን እግዚአብሔር አምላክ ቅዱስ ሚካኤል ህፃኑ ቅዱስ ቂርቆስ አባ አረጋዊ መጥምቀ መለኮት ዮሐንስ ነፍሰ ጥሩ ሆነዋል እስከ ፈጻሚያቸውን ያሳምሩልን ብዙዎች ሰዎችም ተፈውሰዋል ይህ ጸበል ታሪክ እየሰራ ነው ባለፈው ካናዳ መጣ ልጅ አይደለም ከወዲያ ውስጥ ይገለባበጥብኛል ብላ ከወዷ ልጅ አይሉት ልጅ አይደለም እጅ የለው ግር የለው ግን ዝም ብሎ ይጓጓለ ነገር ሲመዘን ስንት ሆነ 30 ኪሎ የሚሆን ነው ከወዷ ወጥቶ ወደቀላትና ይሄም ደግሞ ትልቅ ታሪክ እየሰራ ነው ጸበሉ ትልቅ አስተዋጽኦ እያደረገ ነው መታችሁ እንድትፈወሱ ብዬ ነው በቦሌ አራብሳ መካነ ሰማዓት ቅዱስ ቂርቆስ ቤተክርስቲያን የቅዱስ ቂርቆስ
የቅዱስ ሚካኤል የአቡነ አረጋዊና የመጥምቀ መለኮት ቅዱስ ዮሐንስ መታሰቢያ ጽላቶች የሚገኙበትና የሚከብሩበት ደብር ነው። የምስረታ ስፍራውን ዋሻውንና የጸበሉን ስፍራ ተመለከትን። አሁን ታቦታቶቹ የሚገኙበት ቤተክርስቲያን ጉዳይስ እንዴት ነው? ይህ ቤተክርስቲያን ወደ ተሻለ ነገር ለማድረስ ደፋ ቀና እያልን ነው ያለነው። ከዛም መጋቢት አራት ያው ያስተዳደር ሰራተኛ አልነበረውም። እኛ ተቀየረን ተዘዋሩ ወደዚህ ቦታ መጣን። ከዚህ ከመጣን ጀምሮ ደግሞ ሰነዱን በሙሉ በማዘጋጀት የምእመናኑ ጥያቄ ሰነድ ነበር፣ የክርስትና ካርድ ነበር። ያን ሁሉ ነገር በማስተካከል አመት ሙሉ እየሰራን እንዲሁም ደግሞ በእናንተ ባወጣችሁት ገንዘባችሁ በምታደርጉት ማቴሪያል ሙሉ አገልግሎት እየሰጠ የማይበረ ካናቱ ደሞዙ እየተከፈለ ወራዊ ደሞዛቸው እየተከፈለ እንደገና ደግሞ የመጠለያ እንደምታዩት የመጠለያ ያስተዳደር ሰራተኛ ከመጣ ይህን ሰርቷል። እኛ ከመጣን ማለት ነው። እንደገና ቤተልሔም አልነበረም። ቤተልሔም ደሞዞች ላይ ሰርተናል። ለቤተ ክርስቲያኑ የተሻለ አምልኮተ እግዚአብሔር መፈጸሚያ ስፍራ ለማድረግ በጎ ፈቃደኛ ግለሰቦች እየተባበሩ ይገኛሉ። እንጨቱን የቻሉን አቶ ያሬድ ይባላሉ። እዚህ ተክለ ሃይማኖትን ያሰሩ እሳቸው ይህን እንጨቱን በሙሉ አጠቃላይ የቤተ ክርስቲያኗን በሙሉ እስከ ማገርም እስከ ቋሚም ሁሉ ችለውና እሳቸው ይህን ነገር አበርክተውልናል ማለት ነው። ስለዚህ አሁን የእኛ ችግራችን ምንድን ነው? ቆርቆሮና ችቡድ እንደገና ደግሞ ደንጋይ፣ አሸዋ፣ ጠጠር ብዙ ያስፈልገናል። ደብሩ በሚያከናውናቸው እንቅስቃሴዎች ቤተ ክርስቲያኑን የተሻለ አድርጎ ከማነጽ ባሻገር ታቦታቶቹ የነበሩበትን ዋሻም በአግባቡ አስተካክሎ የጸሎት ስፍራ ለማድረግ ታቅዶ እየተሰራ ነው። እቺ ዋሻችን አሁን እንደምናየው እያየ ነው ያለ ነው። ከአቅም ማጣት አንጻር ብዙ ነገር ያስፈልገዋል። ያን ስለማንችልኛ አቅሙ ስለማይፈቅድልን አልቻልንም። አንደኛ መንገድ ያስፈልገዋል፣ ሁለተኛ መውረጃ ተቆፍሮ በደንብ በስርዓቱ ተሰርቶ መከበር ያስፈልገዋል። ሁለተኛ በውስጥ በዋሻው ውስጥ ብዙ ነገሮች የሚያስፈልጉት ጥቃቅን ቁሶች አሉ። እነሱ ማሟላት ያስፈልገናል። እሱን እኛ አልቻልንም፣ ማድረግ አልቻልንም። ምክንያቱም እዚህ አካባቢ ህዝብ ኮንዶሚኒየም አሁን ነው የመጣው፣ አዲሶች ናቸው። ታሪኩንም በደንብ አያውቁትም። እኛ ታሪኩን እያወቅነ ማድረግ አልቻልንም ከአቅማችን አንጻር። ስለዚህ ይህ አሁን እየታየ አቅማችንም ያለመኖሩን እኛ እያስተላለፍ እናያለን። ይህን ድምፅ የሚሰሙ ሁሉ ትብብር እንዲያደርጉልን በቅዱስ ቂርቆስም እንጠይቃለን። ዋሻው በደንብ ተቀምጧል፣ አስተካክለነዋል። እንደገና የቅዱስ ሚካኤል ታቦት በዚህ ቦታ ላይ ሲገባ ጸበሉ የት መጣ የት ወጣ ሳይባል በራሱ ላይ ፈልቆ እልማ ሳይቶ ፈልቆ ዛሬ አገልግሎትና ፈውስ እያደረገ ይታያል ማለት ነው። ሌላው ቤተ ክርስቲያኑ ተመስርቶበት በነበረው አካባቢ ቀብር መፈጸሚያ ስፍራን በማዘጋጀት ደብሩ አገልግሎት መስጠት ጀምሯል። ነገር ግን ይህንን ቦታ በምቹ ሁኔታ ለማስተካከል እንቅስቃሴው የቀጠለ ቢሆንም የቀብሩ ስፍራ የኔ ነው፣ ቦታውን ካልገዛችሁኝ አገልግሎቱን መስጠት አትችሉም በሚል ከመሬቱ ባለቤት በቀረበ ጥያቄ መሰረት የቀብር ስርዓት ለማከናወን አልተቻለም። አሁን ቀብሩ ያለበት ቦታ ላይ 200 ካሬ ነች። እቺ 200 ካሬም ራሷ በብዛት ካልገዛችሁኝ ነገ እዚህ ቦታ ላይ እቺ 200 ስታልቅ በዚው ያለምንም ክፍያ ቦታውን ትይዙብ ያላችሁ ሲል ባለቤቱ አስቁሞናል። ካሁንም ጀምሮ የተቀበሩትን ተቀብረው እዛ በኋላ ያቆምነ አጠቃላይ ሁሉን ካልገዛችሁን እስከ 1000 ቢሆን እንኳ እስከ 1000 ካሬ ካልገዛችሁኝ አልፈቅድም ብሎ ነው ያስቆመን። ቀብር ተፈጽሟል። የቦታው ጉዳይ ብዙ አንገብጋቢ ጉዳይ ነው። ሳንቲም ስላልከፈል ነው ማለት ነው። ስለዚህ የተቀበረ የነበረበት ወደ 10 ምናምን ሰው ተቀብሯል። ቀብራችን ይህን ቦታ አናገኘውምና አቅም ያላችሁ ደግሞ በገንዘባችሁ ይህን ቀብር ቦታ እንድናስከብር በቤተ ክርስቲያናችን ስም እናሳስባለን። በዚህ በቦሌ አራብሳ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ተገኝተው ትምህርተ ወንጌል የሰጡት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሰዎች ኃጢአታቸውን እንዲናዘዙ ንስሐ እንዲገቡ ከእግዚአብሔር ጋር እንዲገናኙ ለሁሉም ክርስቲያኖች ንስሐ ያስፈልጋል።
በአውደ ምህረት ስለ ቤተ ክርስቲያኑ የልማት ተግባር ካዳመጡ በኋላ 5000 ብር የሚገመት መጽሐፍ ተሽጦ ለደብሩ ገቢ ይሆን ዘንድ አበርክተው ምእመናንን በማስተባበር ከደብሩ ጎን መሆናቸውን በማመላከት አካባቢውንም ከጎበኙ በኋላ ህዝበ ክርስቲያን አቅሙ በፈቀደ መጠን ደብሩን ይደግፍ ዘንድ ጥሪ አቀረበዋል። ይሄ ቦታ እንግዲህ እንዳያችሁት ገና አልተሰራም፣ መስራት ይፈልጋል። ዋሻውንም እንደምታዩት፣ ጸበሉንም እንደምታዩት፣ ቤተክርስቲያኑንም እንደምታዩት ገና በጅምር ያለ ያልተሰራ ስለሆነ አይናችሁን ወደ ጸበሉ ላይ እግዚአብሔር የፈቀደላችሁ በጸበሉ ላይ እጃችሁን አሳርፋችሁ እንድትሰሩት፣ ቤተክርስቲያኑ ላይም እግዚአብሔር የፈቀደላችሁ ወደ ቤተክርስቲያኑ ላይ እጃችሁን እንድትልኩ። ዋሻው ታሪካዊ ነው። እንግዲህ መጀመሪያ ቅዱስ ቂርቆስ የነበረበት ዋሻ ነው። እንደምታዩት መጀመሪያ እዚህ ዋሻ ውስጥ ነበር ቅዱስ ቂርቆስ። አሁን ደግሞ ወደዚህ አሁን ወደምታዩት ይሄ ደግሞ ቆርቆሮ ተመቶ ተሰርቶ ትልቅ ቤተ ክርስቲያን ሆኖ አባቶች ባርከው እንዲያስገቡት እንፈልጋለን። አሁን እንግዲህ በዚህ ጸበል መፈወስ ከስራው ጀምሮ መፈወስ አለባችሁ። በመላው ዓለም የምትገኙ ወገኖቻችን ይህንን አይታችሁ እንድትፈወሱ እንድትረዱ ጥሪዬን አስተላልፋለሁ። አመሰግናለሁ። በቤተ ክርስቲያኑ አስፈላጊ የሆኑትንና የተጠቀሱትን ጉዳዮች በገንዘብ ለመደገፍ የምትሹ ምእመናን በኢትዮጵያ ንግድ ባንክ ለቦሌ አራብሳ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ሂሳብ ቁጥር 1033 63 75 014 መላክ የምትችሉ መሆኑን እንገልጻለን። በተጨማሪም ወደ ስፍራው በመምጣትና አካባቢውን በመመልከትና በመሳለም ከበረከቱ መሳተፍ ይቻላል። ከመገናኛ ቦሌ አራብሳ ቂርቆስ ሚል ታክሲ አለ፣ ባስም አለ ራሱን የቻለ። ከቂርቆስ አደባባይ ወርታሽ አንድ ባጃጅ እንይዛለን። ከባጃጁ እንደወረድን ማንም ሰው ብንጠይቅ ቤተክርስቲያኑን ያሳየናል። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።